የማርያም ነገር ወንጌልን ከእግሩ ስር ከመማሯ ቀድሞ ዘጠኝ ወር ብቻዋን ተሰማ እንደነበረ ማህፀኗን ባርመሞ ሳስብ የቃሉን ወተት ልበ ሕፃናት የቃሉን አጥንት ታላላቆቹ ሳይቆረጥሙ ለዓለም ሳይገለጥ ሳለ በቅፏ ጋርዶት ግርግሙ ዘመን ተሻግራ የቤዛነቱን ሥራ ሲሠራ ዘመንን ከፍሎ በንጹሕ ደሙ ጽድቁን ሲያጸና ሲድን ዓለሙ አስራ ሁለቱ ሰባ ሁለቱ አምስት ሺህ ሕዝብ ሳይሰበሰብ በክንዷ ሳለ በዐይኖቿ መሃል ማየቷን ሳስብ ዮርዳኖስ ጥምቀት ከዛ በረሃ አርባ ጾም ጸሎት ከዛ ፈተና ከዛ ድል መንሳት ከዛ ጉባኤ የወንጌል ብስራት ከዛ መከሰስ ከስቃይ በፊት የራት ጉባኤ ከዛ መከራ ከዛ መስቀል ሞት ከዛ ትንሣኤ ይህ ሁሉ ሳይሆን ከመጀመሪያ ከመልአክ ብስራት ይህ ሁሉ ሆኖም በመጨረሻ በተራራ እርገት ሁሉን የሰማች ሁሉንም ያየች ከጳራቅሊጦስ ዓመታት በፊት በመንፈስ ቅዱስ የተጸለለች ከማህፀኗ በመላእክት ልሳን መዝሙር የሰማች ጡቷን አጥብታ በጀርባዋ አዝላ ከሞት ሸሽጋው የተሰደደች መሆኗን ሳስብ ይህ እንዴት ይሆናል ያለን ዘካርያስ አፉን የለጎመ ይህ እንዴት ይሆናል ላለችው ብጽዕት ለምን እንደቆመ ሳስብ የጌታ እናት ወደ እኔ ትመጣ ዘንድ ቢሆንልኝ ተዋነይ ቅኔውን ያሬድ ማህሌቱን ኤፍሬም ውዳሴውን ምን አለ ባዋሰኝ እላለው ለነጭ ለባሽ እጅ ስነሳ ለሱፍ ለባሽ ሳጎበድድ ላልሳሳሁት ከንቱ ክብሬ ለምን ብዬ ምንስ ቀርቶኝ ልቆጥበው እሰግዳለሁ ለጌታና ታፈር ልሼ በግንባሬ ሳስብ የጌታና ወደ እኔ ትመጣ ዘንድ ቢሆንልኝ ተዋነይ ቅኔውን ያሬድ ማህሌቱን ኤፍሬም ውዳሴውን ምን አለ ባዋሱኝ እላለው ለነጭ ለባሽ እጅ ስነሳ ለሱፍ ለባሽ ሳጎበድድ ላልሳሳሁት ከንቱ ክብሬ ለምን ብዬ ምንስ ቀርቶኝ ልቆጥበው እሰግዳለሁ ለጌታና ታፈር ልሼ በግንባሬ መጽሐፍትን በድምጽ ኢዮብ ዮናስ መጽሐፍትን በድምጽ ኢዮብ ዮናስ ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፍትን በድምጽ ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን። ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር ያገኙአቸዋል። ልብ ይበሉ፣ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን። መጽሐፍትን በድምጽ